السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، هي لتربو شوال سلاند عند شيارات متو ثلاثة سمنت كفل عند متو أسر يفقها تمهرتن. قاله سامنت شيخ رحمه الله تعالى كتابات شولا ياسف فروتن وداتو شوي يتدارن داتا يتعالسو ياقبا تدار عين النابلة كحرام يتبقى لملون حديث بمذنون بهون ما برار يون ايتنا كذاس كتلو شيخه رحمه الله تعالى بخارينا مسلم اندزيه ليلو الشم كأبو هريرة يستلالفوتن حديث اسكمتوا. قال رحمه الله تعالى: وقال صلى الله عليه وسلم نبي عليه الصلاة والسلام بلوال تنكح المرأة سووش بسلم دو سيتن ياقبالو لأربعين لا رات تنجر بلو عندنا لمالها يجنزب وابلو وحسبها لزروانا لكبر وابلو وجمالها للاقزي دقمو لوبت وابلو ودينها عندنا دوش دقمو لدين وابلو يا قبال بزوق زي سووت سيتن يمي مردود النزيه نجر وش بلو سيهون. فاضفر بذات الدين، أنت مسلم هوي مؤمن هوي دين يالاتن كليلوش كدمها اتشو اقبات تربت يمينك يهين يالا دركن دهونا دين يالاتن ممرتته فيتهن ودليلوش يزوركن دهونا توارد الله سكيت تامامات تهون امار. متفقون عليه بخارينا مسلم صحيحة اتشو لا يزق بوتا. بزي حديث نبي عليه الصلاة والسلام يسولو جوش بمولو لا تدار عندي سنسيت بمياسو بسكزي الزي لايك تتكسو من لاي وچوا محل عندون فلقونا على ما درقونا ولي مرتوات يمي شلوت كنزي كارات تيتن يوم يلي الله سنسيت سووش بسلم دولة تدار اي مرتو يهين زرزروم نبي عليه الصلاة والسلام يفلقكم مرت بلو التو مجرش علي فاضفر بذات الدين بلو قال لنبذ قذي وداتو تدار يفلق اندي زقي ودوهالا عندي الكم يادرقو سببوش مهال عندو لني متهون عدتهون وميلو مع أنه قيان داندو بيت سوستنا أرات لتدار زقجو يهونو إهتوش كمانو رات شوقا علم لاي بمولو سيتوش كواندوش ببزو تف يمي بلتو كمانو رات شوقا سيت عدتاو بلو ميورو يما يفرو وداتو اتشار أسو يمي فلقات وستولا يسالات ليو يهونة چن فطور سلمي تبقن ليو يهونة چننا مدر لاي تاي تاي مات تاكن سيت عمرو لاي كرسو منالباتم جنة لانجي يما يقنين مواصفاننا مسفر تاس كمتو هيوتو ميا قاتل وطاس بزون. وهكذا بزور چوب ميا قبوب بس قزيم يتدار اقارا چون يمي مردوت الدنيا ويتقم انصار كذي بوها لا يميت أفان نقر مسارة تادرقون سيتن سوو كمي أقبوت وتلمدو لارات نقرو شو يمكاراتو لاندو بلونو وزي حديث مسارة نقر قنيان تمرجع من مهون اندالبه نبيو مجرش هلاي نبيو مجرش هلاي تقو موها عندن يو حديثو لاي تكسوت لما لهال لقنزب واب لوال برسل الله تبتشا بلو تدارمي مسارتو سووك دنيا لاي ما يتفايل لمننا يهونا قزي لاي نبرتو بيتفا جنزبو بيالك تدارات شوي فرسا ويمي الناقال بزيها علامة تدار مي مسرسو سووش بزو قزي تدارو يلك يمي جنكو تلقل تقمات شو لجنزبات شو ومهونو مكنيات لتدارات شو باكي تكرت عيساتو ياسبو تيالتساكان دهونم تدارون بتنوت في تاتشون يزورال جنا سيتوان سيان ناغروم من الله بلونو يجمرو نكاحو اندت السرم بما قستو ينبرة سم لما زور بيرو من ملالس نوم يجمرو نبرتون بقود تراتشو سر كادر رقو بوهالا اند مست سايهون كتدار اقاراتشو منوروت اند قلقاينا اند سراتن يانو منور ميفلقو يهم كابايهون لغن زبتشا بلو ماقباتو الدنيا انك لك بلاي مودد ملكتن عندان قدمتوش اندتنقرو
አይሁዶች ከሆኑ ለብር ብለው ያገባሉ፣ ሙሽሪኮች ከሆኑ ደግሞ ለዘሯና ለክብሯ ብለው ያገባሉ፣ ክርስቲያኖች ከሆኑ ደግሞ ለውበቷ ብለው ያገባሉ፣ ሙእሚኖችና ሙስሊሞች ለዲኗ ብለው ያገባሉ ተብሏል። ገንዘብን ብቻ መሰረት አድርጋ አትግባ። ሴቷም እንደዚሁ ገንዘብ ስላለው ብቻ ብላ ተዳር ስለትገባ አይገባ። ወደ በኋላ ላይ እንደምንጠቅሰው ገንዘብ የጥመትም ሰበብ ሊሆን ይችላል። በሁለተኛ ደረጃ የጠቀሱት ነቢያችን ሰለላሁ ዐለይሂ ወሰለም ወሐሰቢሃን ያሉ፣ ሐሰብ ብሎ ማለት ክብርና ማዕረግ ማለት ነው። የራሷ ክብርና ማዕረግ ሊሆን ይችላል፣ በሆነ መልኩ ያገኘችው የቤተሰቦቿና የዘመዶቿ ሊሆን ይችላል፣ የትልቅ ሰው ልጅ ስለሆነች፣ አሊያ ደግሞ የአባቷ ወንድሞች ወይም ደግሞ አያቷ ወይም የእናቷ ወገኖች የተከበሩና ትልቅ ቤተሰቦች ስለሚባሉ እሷም ራሱን የቻለ ከዚህ የምታገኘው የማዕረግና የክብር ድርሻ ሊኖራት ይችላል። ለዚህ ብቻ ብለው የሚያገቡ ሰዎች አኽላቋን፣ ተርቢያዋን፣ ሁኔታዋን ሳያዩ ማለት ነው። ይሄም አይቀጥልም። አዱንያ ባህሪዋና ሁኔታዋ ቋሚ አይደለም። ትናንት የተከበሩ የነበሩ ሰዎች ከጊዜ በኋላ ሁኔታዎች ተቀያይረውባቸው ሊወርዱ ይችላል። የሚበሉትን ሁሉ ሊያጡ ይችላል። በወንጀል ሊጠረጠሩና ሊያዙ ሁሉ ይችላል። መቼም የማይጠፋውና የማይቀንሰው የኢማን ክብርና ሸረፍ ነው። በሶስተኛ ደረጃ ወጀማሊሃኔ ለውበቷ ብለው የሚያገቡም አሏል። ወማ አክተረ ሃኡላኢ ኻሰተን ፊ ዘማኒና ሃዳ ለውበት ብቻ ብለው የሚያገቡ ቁጥራቸው ተቆጥሮ አይዘለቅም። ሌላው ይስተካከላል። መልከ መልካም ብቻ ትሆን ብለው በግልጽ የሚያወሩ አሉ። ውስጡ መልካም ያልሆነ ሰው የፊቱ መልከ መልካምነት ቤትን ሊመራ አይችልም። መጨረሻ ላይም ወዲኒሃ ለዲኗ ብለዋል እንዳይረሳ ብለው ቀጥሎ ካለው መግለጫቸው ጋም ለማያያዝ ብለው ወዲኒሃ ለዲን ብለው ያገባሉ የሚለው ወደ መጨረሻ አስቀርተውታል አለይሂ ሰላቱ ወሰላም። ዲን ማለት እምነትና ሁሌ የሰው ልጆች የማይለቁት ነገር ማለት ነው። ዲን ከላይ የተጠቀሱ ነገሮችን በሙሉ ሊተካ ይችላል። ከላይ የተጠቀሱት ግን በተናጠልም ይሁን በጋራ ዲንን ሊተኩ አይችሉም። ገንዘብ፣ ክብርና ውበት በዲን የሚገኘውን ጥቅም ሊተካ አይችልም። ዲንና ኢማን ግን እነዚህን ሁሉ ይተካል። አኽላቅና ኢማን ዲን ያላት ሴት መልከ መልካም እንኳ ባትሆን የባሏን ሐቅ በአግባቡ ከጠበቀች፣ ሸሪዓ ያዘዛትን ከተገበረች፣ መልኳ ያማረ ሆኖ መልኳ የሚያምር ሆኖ ውስጧ መጥፎ ከሆነችዋ ሴት ይልቅ የባሏን ልብ መቆጣጠር ትችላለች። ትዳሯ ይሰምራል። ወሃከዛ ክብርና ገንዘብ ኖሯትም ዲን ከሌላት የባሏን ሐቅ ልትጠብቅ አትችልም። ምናልባትም እነዚህ ነገሮች ባሏን እንድታምጽ ሰበብ ሊሆኑ ይችላል። ስለዚህ ነቢዩ ምናሉ መጨረሻ ላይ ፈፈር ቢዛት ዲን ዲን ያላትን ከሁሉም ቀድመህ አግባል፣ በቁጥጥርህ ስር አድርግ፣ ማንም እንዳይቀድመሃል። ከዚህም አስከትለው ተሪበት የዳካል አረቦች ዘንድ የተለመደ በባህሩ ሲታይ ዱዓ የሚመስል ነገር ግን ሰዎች አንድ ነገር እንዳያመልጣቸው መገፋፊያና ማነሳሻ የሆነ ቃል ነው። ተሪበት የዳክ ማለት እጅህ አፈር ይዝገን፣ እጅህን አፈር ይንካው ማለት ነው። የተፈለገበት ግን ይህን ነገር ፈጥነህ አድርገው ማለት ነው። ፈፈር ቢዛት ዲን ተሪበት የዳክ ይህን ያላደረክና ዲን ያላትን ያላገባህ እንደሆነ ትዋረዳለህ ተብሎም ጭምር ተፈስሯል። ፍዕለን ለውበት ብቻ ብለው ያገቡ ያላሰቡት የገጠማቸውና ትዳር እንዲህ ነው እንዴ ብለው ያፈርሷል። ለገንዘብ ብለው ያገቡም ተመሳሳይ ሁኔታ የገጠማቸው ብዙዎች ናቸው። ለክብሯና ለዘሯ ብለው ያገቡም በተለይ በዘርና በክብር ተመሳሳይ ካልሆኑ ተሪበት የዳክ የተባለው አይነት ችግር የገጠማቸው ብዙ ሰዎች አሉ። ዲን ኖሯት ከላይ የተጠቀሱ ነገሮችን ያሟላችን ሴት ካገኘ ከማ ቃል ባዕድ ዑለማ ኑሩን ዓላ ኑር
نجر جن من نشأ ونا مسرته دين ليهون الجبل دين ساينور خلايا لو سوستو نجروش كم مموالو كلهم كرثوا دين بتشابي نور الشالة دين ساينور خلايا لو سوستو ويم هلتو ويم أندو بمجنيتو بتشات داروست مقبات تدارن الدنيا ويتكم بتشادرجو يما كتر ملكتن الدنيا لا ينقوا سلام النادستان لياس جنيا يشرم دينه تودار የካፍሮችን ሁኔታ የምዕራባውያንን አህዋል የሚያክሰው ይሄን ነገር በቀላሉ መረዳት ይችላል። በዚህ ሐዲስ ነብይ አለይሂ ሰላቱ ወሰለም በጥቅሉ የሰው ልጆች ለትዳር ሲነሱ የትዳር አጋራቸውን የሚመርጡት ወይም ገንዘብን መሰረት አድርገው አሊያ ማረግና አሊያ ዘርና ክብርን መሰረት አድርገው ወይም ደግሞ ውበትን መሰረት አድርገው እንደዚህ ወደግሞ ዲንን መሰረት አድርገው እንደሚገቡ ገልጸዋል። ገንዘብን ብቻ መሰረት አድርጎ መግባት አስተሳሰባችን በዱንያ ብቻ የተገደበ ነው። ለአኺራ ያለመጨነቃችን ምልክት ነው። وهكذا ሌሎች ደግሞ ውበትን ብቻ መሰረት አድርገው የሚገቡዋል። ከዛው ጀምንም ማያሳስባቸው ትዳር ከተቃራኒ ጾታ ጋር መተኛትና ሁሌም መሳቅና መጫወት ብቻም ይመስላቸዋል። ውበት ሊቀንስና ሊቀየር እንደሚችል አይገምቱም። የተለያዩ ይሄን ውበት ሊያሳጡ የሚችሉ ክስተቶች ሊከሰቱ እንደሚችሉም ይዘነጋሉ። በዚህ መልኩ ውበትን ብቻ መሰረት አድርገው የገቡ ሰዎች በሆነ አጋጣሚ የተዳረጋራቸው ላይ አደጋ ደርሶ ውበቱን ቢያጣ የማትዳሩ ይፈርሳል። ካን ደግሞ ከፍተኛ ደረጃ ይጎዳል። የሰዎች ሁሉ ምርት ዲንን መሰረት አድርጎ ትዳር ውስጥ ይገባል። የሚፈልገውም ዲን ያላትን ትልቁ መስፈርትም ይሄ ነው። ኢማም አህመድ ረሂመሁላህ ተዓላ ለትዳር ሲያስቡ እናታቸው ረሂመሁላህ ተዓላ ለትዳር መጥተውን ሴት የፈለገችላቸው ልጄ ሆይ ሁለት ሴቶችን አግኝቻለሁ አንደኛዋ በመልክ ጥሩ ምትባል ናት ሌላኛዋ ደግሞ በመልክ እንደሱ አይደለችም ነገር ግን በዲን ከሷ ምትበልጥ ናት ብላ ለልጇ ለኢማም አህመድ ሁለት ምርጫ ስታቀርብላቸው እናቴ ሆይ ውበቷ አድርገተኛ ሆኖ በዲን ምትሻለዋን ጠይቂልኝ ብላ ረሂመሁላህ ተዓላ ዲንን በመምረጣቸውም ትዳራቸው አምሯል ልጆቻቸው የሳቸውን ፈለግ ተከትለው ሄደዋል። በትዳር ህይወታቸውም አብዛኞቹን ቤቶችን የሚያጠቁ ችግሮች እንዳልነበሩ ሲራቸው ላይ ተነግሯል። وهكذا الدين ብሎ ለዲኑ ቅድሚያ ያሰጠው በሙሉ አላህ ጀዛውን በአዱንያም ይከፍለው። ሌሎች ነገሮች ሁሉ ይስተካከሉለታል። ባለቤቱ የኔ አክልም ከመልካም ባትሆን ከሷ በሚያየው ጥሩ ስነ ምግባር ውስጥ ደስተኛ ይሆናል። አንድን ሰው ከወደዱት መጥፎ ጎኑ ሁሉ ጥሩ መስሎ ይታያል። የሰው ልጅ ትልቁ ውበቱ ጥሩ ስነ ምግባሩ ነው። ይሄ ሊዘነጋ አይገባ። ብዙ ጊዜ ይህ ላይ ድንበር የሚያልፉት ወንዶች ናቸው። ዛሬ ሴቱም ጋር ይህ ችግር የተስፋፋ መጥቷል። በአኽላቁ በዲኑ ጥሩ የሆነ ሰርቶ መተዳደርና ማስተዳደር የሚችል ወንድ ከመቅረቡ ጋር የጓደኛዋን ወይ መዘመዷን ባል ባየችበት አይኗ ለትዳር ሊጠይቃት የመጣውን ሰው በማየት መልኩ ብቻ እሷ ሌላ ቦታ ካየችው ወንድ ማይፎካከር በመሆኑ የምትመለስበት ሁኔታ ከዚህ ሁሉ አልፎ እሷ የምታገባውን ወንድ እማ ራሱን ወይማ ፎቶውን ለሌላ ሴት ሳይታ ጥሩ ነው ያምራል ከተባለች የምታገባበት አያምርም ከተባለች የምትተውበት ሁኔታ ሐያታችን ጫወታ ሊሆን አይገባም። ዲኑንም ልንዘነጋ አይገባም። የዲኑንም አደብ ልንጥስና ከሸሪዓው የሚያጋጨን ሥራ ልንሰራ አይገባም። አኽላቁ ዲኑ ጥሩ ከሆነ መጥፎ የሆነ አፈጣጠር ከሌለበት ሴት ልጅ ፈተና ትዳር ውስጥ ልትገባ አይገባም። ወንዱም እንደዚሁ ተቆጥረው ማያልቁ መስፈርቶችን ደርድሮ እንዲህ አይነት ሴት ካላገኘሁኝ አላገባም ሊል አይገባም። ጭራሽ አንዱ ድንበር አልፎ ለአንድ ሼክ እንዲህ አይነት ሴት ነው የምፈልገው ሲላቸው
እችን ማገኘውለ ሲሉት የት ነው ያለችው ሲላቸው ጀነት ላይ ብለውታ ውበት ላይ ድንበር ማለፍ የወጣቱ እድሜ እንዲቃጠል ሰበብ የሆነ ነው ሚጨብጡትን እንዲያጡ ሰበብ የሆነ ነው ሚያገባው አንድ ሴት ነው ከ11 በላይ ሴቶችን ያያ ካንደኛው ላይ የሆነ ነገር ይወዳል ከሌላኛውም እንደዚሁ ሚወደው ነገር ይኖራል ወስኖ መግባት እስኪሳ ነው ድረስ ልቡ ይበታተናል በእንዲህ አይነቱ ችግር ከተጠቁት መሃል አንዱ ለአስራ ምናምን አመት ሳያገባ ቆይቶ መጀመሪያ አካባቢ ላይ እንዲህ አይነት ሴት ፈልጉልኝ ብሎ መስፈርት ሲደረድር ከሚያውቁት ሰዎች መሃል አንዱ አገባ እንዴ ሲለው አላገባሁም መስፈርቶች እንዳሉ ናቸው እንዴ ብሎ ሲጠይቀው ሁሉንም መስፈርት ይቻለው አንድ ብቻ ነው የቀረው ሴት ከሆነች በቃል እስከ ማለት ደርሷል ወጣት ሆይ ወደ አቅልህ ተመለስ አርአያህ ነቢያችንና ሶሓቦች ይሁኑ የምታገባት ሴት ዲን ካላት አኽላቅና አደብ ካላት መልኳ ይሄን ያክልም ከባያጅብህ መልካም ስነ ምግባሯ ከምንም በላይ ያስደስተሃል አቅል ያለው አስተዋይ የሆነ ለዲኑ የሚጨነቅ ሁሉ ሊያስቀድም የሚገባው ሰላህን ነው ደግነትን ጥሩነትን ኢማንን በተለይ በተለይ ለረዥም ጊዜ አብሮ የሚቆይ ጉዳይ ሲሆን ገንዘብም ይሁን ውበት ሊሄድና ሊጠፋ ይችላል ዲን ግን የጨመረና ስር የሰደደ የጠነከረ ነው የሚሄድ ሴት ልጅ ዲኗን ባወቀች ቁጥር የባሏን ሐቅ ታውቃለች ለልጆቿ ትጨነቃለች ወንዱም እንደዚሁ ስለ ዲን ምንም የማታውቅ የአኼራ ጉዳይ ማያስጨንቃት ሸሪዓን ያልተማረች ለመማርም ዝግጁ ያልሆነችን ሴት መልክ ስላላት ብቻ ወይም ገንዘብ ስላላት ብቻ ብለህ አታግባ إياكم الخضراء الدمن تبلو خضراء الدمن من دنو تبلو سيتيك ملكا ملكا ميهونج مطفو بوتانا بيت لا يادغي سيت مالت نو تبلو ماشي ما يبتسو يدين غمدنونا الزالاي لننتلتل بسو لننتساسر يقبان سيتوچن لو بتاچو بلاچو اتاقواچو غدلي كتاچو شلال لغنزباچو بلاچو ما اتاقواچو ድንበር እንዲያልፉ እንዲያምጹ ሰበብ ሊሆን ይችላል ለዲን ብላችሁ አግባቸው መልኳ ጥሩ ያልሆነች ሞኛ ሞኝ የሆነች ዲን ያላት ሴት ያለ መልክና ያለ ዲን መልክና ገንዘብ ካላት እንደዚሁ የትልቅ ሰው ቤተሰብ ከመትባል ሴት ትሻላለች ተብሎ ውበትና ገንዘብ ላይ ብቻ አዱንያዊ ነገሮች ላይ ማትኮር የተጠናወታቸው ሰዎች ሙስሊም አለመሆኗን በወንጀል ምትታወቅ መሆኗን ያወቁ ሁሉ ለሙእሚን ማትገባ ሴት ጋር ንካህ እንዲያስሩ ሁሉ ሰበብ ሆነ አስተካክላታለሁ ከዛ በኋላ ይላል አላሁ ይቆል ولا تنكحوا المشركات حتى يؤمنوا ሙሽሪኮችን እስካላመኑ አታግቧቸው ሙእሚን የሆነች ባሪያ ሴት ሙሽሪክ ከሆነች ሴት ትሻላለች ሙሽሪኳ ብታምራችሁ ሁሉ ብራ አላህ ተባረከ ወተዓላ ወሃከዛ ካፍር ወንዶችን ሴት ልጆቻቸውን አትዳሩ እስካላመኑና እስላም ውስጥ እስካልገቡ እስልምናን እስካልተቀበሉ ለህጉ ተገዥ እስካልሆኑ ድረስ ባሪያ የሆነ ሙእሚን ወንድ ከሙሽሪክ ይሻላል ሙሽሪኩ ቢያምራችሁ እንኳን ኡላኢከ የድዑነ ኢለናር ካፍር የሆኑ ሙሽሪክ የሆኑ ሙጅሪም የሆኑ ወደ እሳት ነው የሚጣሩት አላህ ደግሞ ወደ ጀነትና ወደ ሰላም ነው የሚጣራው ወደ ምህረቱ ነው የሚጣራው የዲን ህግጋቶችንም ለሰዎች ግልጽ ያደርጋል ይገሰጹ ዘንድ ብሎ በዚህ አንገዝ አላህ ተባረከ ወተዓላ ዲንና አኽላቅ ያላቸው ሰዎችን የማግባትን ትሩፋት ደረጃ ግልጽ አድርጎልናል አንቀጹ የሚናገረው ሙሽሪክን ስለማግባት ቢሆንም ወንጀል ላይ ያሉ በወንጀል የሚታወቁ የይሁዳና የነስራንያን እንኳን እምነት እንከተላለን የሚሉ ቢሆኑ ዲናቸው በሚያዘው ላይ ቀጥስ ካላሉ ድረስ ዝሙትን 100% እስካራቁ ድረስ ሙስሊም ከእንዲህ አይነት ሰው ጋር ጋብቻ ሊመሰርት አይገባ ለስሙ ሙስሊም ከመሆናቸው ጋር እጁን ለሰነዘረላቸው ሁሉ እጃቸውን አሳልፎ የሚሰጡ ፋጅራ የሆኑ ሴቶችንም الله نبي جرى شوكا نمي عمن ود ملكوا سلاما رو بچا بلو كسوا غاني كاحلي اسرائي قبو الخبيثات للخبيثين تبلو
የወደፊት ህይወታችን ሊያሳስበና ሊያስጨንቀን ይገባል። ለትዳር ሙእሚን ሷሊህ የሆነ ነጋር የመረጠ ሰው የሚወልዷቸው ልጆችም ቤቱ ላይ ያለውን መንገድ ቤቱ ላይ የሚታየውን ባህሪ ይዘው ያድጋሉ። ወደፊት ትዳር በሚመሰርቱበት ጊዜም ከወላጆቻቸው ቤት ይዘውት የወጡት ትልቅ መሰረት ይኖራቸዋል። ጥሩ ከሆነ በጥሩ መልኩ ትዳራቸውን ይመራሉ፣ ያግዛቸዋል። መጥፎ ከነበረም በመጥፎ መልኩ ይመራሉ። ሁሌ ባለቤቱን የሚደበድብ ወንድ ቤት ካደጉ መደብደብ የወንድነት መገለጫ ሊመስለው ይችላል። ሴት በመሆኗ ብቻ መደብደብ ያለባት ሊመስለው ይችላል። ሁሌ ባሏ የምትገለመት፣ ባሏ በሌለበት ባሏ ማይወደውን ስራ የምትሰራ እናት የሚያዩ ልጆችም ተራቸው ደርሶ ትዳር ላይ በሚገቡበት ጊዜ እንዲህ አይነቱ ነገር ይውደዱ የሚጥሉ ተጽዕኖ ሊያሳድርባቸው ይችላል። ኢላ ማ ረሒመ ረቢ ነው። ነቢ ሰላቱ ወሰላም በሓዳ ሰዎች በዚህ መልኩ ያገባሉ፣ ለእነዚህ ነጥቦች ብለው ይመርጣሉ ብለው መሆን ያለበትን ወደ ኋላ አዘግይተውት ፈግፈር አንተ አዩሃል ሙስተርሽዱ ቢዛት ዲኒ ወፉዝ ቢሃ ብለውሃል። አንተ ጥሩን ነገር የምትፈልግ የሆንክ አማኝ ሆይ ዲን ያላትን አግባ። ማግባት ብቻም ሳይሆን ፈግፈር፣ ቀድመህ አንተ ያዝ፣ ሌሎች እንዳይቀድሙ። ዲን እንዳላት፣ ኢማን እንዳላት፣ አኽላቅ እንዳላት ከሰማህ ሌሎች እንዳይቀድሙህ ቅደም ማለት ነው። እንደው መጨረሻ ላይ አታድርጋት። ስለ ብዙዎቹ ያጣራና ውበቱን ያስቀድማል። ባስቀመጠው መስፈርት መሰረት ውበት ያላትን ካላገኘ ነው ዲን አላት የምትባለዋን መጨረሻ ላይ እንዳማራጭ አስቀምጦ የሚሄደው። ነቢዩ ግን እግፈር፣ ማንም እንዳይቀድምህ ፈጠን ብለህ ዲን ያላትን አግባን ያሉት አለይሂ ሰላቱ ወሰላም። አንዱ ወደ ሐሰኑል በስሪ ረሂመሁላህ ተዓላ መጥቶ እኔ እጅግ በጣም የምወዳት ልጅ አለች፣ ብዙዎቹ ጠይቀውኛል ለማን ልዳራት፣ እንደው ምን ትመክረኛለህ ሲላቸው ቃለ ዘውጅሃ ረጁለን የኻፉላህ፣ አላህን ለሚፈራው ዳራት፣ ከወደዳት በክብር ያኖራት፣ ካልወደዳት አይበድላትም፣ በክብር እንደወሰዳት በክብር ይመልሳት። ሰዒድ ብኑል ሙሰይብ ረሒመሁላህ ተዓላ ታላቁ ታቢዒ ልጅ ነበረቻቸው። በዘመኑ የነበሩ ባለስልጣናት ለትዳር የጠየቋቸው አይ ብለው ቆይተው መጨረሻ ላይ እሳቸው ጋር ከሚማሩ ደረሶች መሃል አንዱን አተውት ቆይተው ከደርስ ላይ የሆነ ጊዜ ሲመጣ የት ሄድክ ጠፋህ ብለው ሲጠይቁት ባለቤቴ ሙታ በዚህ ምክንያት ነው የጠፋሁት አላቸው። ከዛ ሳገባህ እንዴ ብለው ጠይቀውት እንዳላገባ አቅም እንደሌለው ሲመልስላቸው የቤት ስራ ሰሩ ረሒመሁላህ ተዓላ። ከእሳቸው ጋር ትምህርት ውሎ ቤቱን እንደገባ ወደ ቤት ገብተው ልጃቸውን ልብስ አልብሰው እጇን ይዘው ወስደው በሩን አንኳኩተው ማነህ ሲላቸው ሰዒድ አሉት። ዱንያ ላይ ያሉ ሰዒዶችን በሙሉ አሰብኩኝ፣ ሰዒድ ብኑን ሙሰይብን ግን በጭራሽ አላሰብኩትም አላስታወስኩትም። ምክንያቱም ለረዥም ዓመታት ከቤት መስጅድ እንጂ ሌላ ቦታ አያውቅም። የፈለገው ሰው እሱን መስጅድ ሄዶ ነው የሚያገኘው። ያውም እኔ ምስኪኑ ዘንድ ሰዒድ ብኑን ሙሰይብ እንዴት ይመጣል ብሎ በማሰብ ወጥቶ በሩን ሲከፍት ሰዒድ ብኑን ሙሰይብ ነው። ከኋላው በጥቁር ጨርቅ የተሸፈነ ሰው ቆሞ ነበረ። በሩን ስከፍት ስቦ ጎትቶ ወደፊት አድርጎ በሬ ላይ አቁሟት ሄደ። ያኒ ዳሩት ማለት ነው። ካሉ ሰዎች ሁሉ ያውም ዑመራዎች፣ ባለስልጣኖች እየጠየቁ ለዚህ ሰው የዳሩበት ምክንያት አላህን ይፈራል ብለው ስለሚያምኑ። ዛሬ አኽላቁ፣ ዲኑ፣ ኢማኑ ያማረና የተመሰከረለት ከመሆኑ ጋር በቂ ብር የለውም አሊያ ደግሞ ዘሩ ከኛ ጋር አይሄድም ያሉ ይመልሳል። አኽላቁ መጥፎ ከመሆኑ ጋር ወይም ምንም ካለመታወቁ ጋር ብር ስላለው ብቻ ምስኪን ደካም የሆነችውን ሴት ልጃቸውን አሳልፈው ይሰጡታል። ምናልባት ውጭ ሀገር ይዟት ይሄዳል። ምናልባትም ከነሱ 5-600 ኪሎ ሜትር ይዟት ይሄዳል። በየጊዜው ያሰቃያታል። ብትናገር ሁሉ ሊሰሟት አይችሉም። ምክንያቱም ሸጠዋታል። 100,000 80,000 ብር ማህር ተቀበለው በልተዋል። ሌሎችም ስጦታዎችን ተቀብለው አላህን ምስተዓን። ወላጆች አላህን ሊፈሩ በልጆቻቸው ከመነገድ ሊታቀቡ፣ ትዳር በዋነኝነት የልጆቻቸው እንጂ የእነሱ እንዳይደለ ሊያውቁ፣ በመሆኑም ለእነሱ የሚመቸውን ሊያስቀድሙ ይገባል። ከሐዲሱ አስቀጥለው ሼኹ ረሒመሁላህ ተዓላ ምን አሉ? ወየንበጊ አን የተኸየረ ዛተ ዲና፣ ዲን ያላትን ሊመርጥ ይገባዋል። ወልሐሰቢ፣ ከዛ ቀጥሎ ደግሞ ክብርና ማዕረግ ያላትን
دي مرتي قبوال وكدين كتر بزو سووشون دين يستقاب كلاتشوال ليلة كدير رقمو كبي سباتشو يورسو تكبر سنة سرقات كبزو مدفو باهروش لي كلاك كلاتشو جل الله تبارك وتعالى صالحي هون انتدار يوفقو سو يدينون قماش مولتوال بتكرر الله هني فرابلو عن النبي صلى الله عليه وسلم نقر قمبزوشن دميلوت تدار يوفقو سوار اللهم بدفنا صالحي هون انتدار نير صالح بالن الله كستش قماش دينش تمولتوال بتكرر الله انفري صالح هون اتشن مست الله كسده قماش دينه إيمانه تمولتوال بتكرر الله انفر وهكذا ديني اللاتن حسب اللاتن دمي مرته هلو الودود بالوان متود الولود لجم متولد الحسيبة زروات روي هون اتشوان ليمرت القبار نزي هلو كدين بها لا مالت لو بتبتش ابلو ماقبات يتوقزن لزر بتش ابلو ماقبات يتوقزن دين مسارت كما درقا كتور بي سبت ولدتش بتهون دين تمالتو زروات رو بيهون دين تمالتو وبتنا نبرت في نورات يتشالنون نلال قدم دي ستكسو لكن وانا ومنشا ملكيو دين نولي هون من يكب ودود بلو مالت بالوان متود يبالوان فكر لما قنيت درات متادرق بالوان دي ودات يمي ادرق النقر هلو متسرا بالوان داي وداتنا عندك ايامات يمي ادرق النقر هلو متتنقق مالت ولود مالت رقمو بزو بمولد متتاوق مالت الناتوا بزو كولدش بزو كزي لجن بزو تولدالج اكستوچوا اهتوچوا بزو ميولدو كهونو سامن تولد تشلالج بزيه ملكو لتولد تشلالج بله متقم متوان اقباته بله نبي صلى الله عليه وسلم تزوجوا الودود الولود فإني مكاثر بكم الأمم بلو استاقبوا ولادي هون الجن يعني بزو متولدن بالوان متولدن أقبوا يقيام كانني بهزب بزات كنبيات قافو كاكرا لو بلو بزو كزي بزو لجو الجن مولد يتدار من الرقاقات ياماري مهنو ملكتنا أو زنيون كزي لزيهم حديثوا لي ولدتهم تسبسبوا قال نبت كزي جراش يماس ولدن سيت بياغنيو دس ميلاچو تكيت ادلو شيطان يدهنتن سغات لقوباچو مال صالح لجوچن مولد الدنيا واخيره يتقمال كتدار علاما مهلم ماندو دهنتن فرتو على مولد الله ان بمدفو مدردر دهنتن فرتو يترغزون ماس ورد الله جل تبارك وتعالى بنفس ما طفات وانجل لمديك راسن ما زجاجت ميرزق الله نو تبارك وتعالى يقدموا اباتياتو تشاچن عند بيت وسط 13 12 كذا بلاي لجوچن ولدو يمياسادغوت مغازينوچنا سوقوچ نورواچو كامپانيوچن اقواقومو انبر زاري بالنبت غزي ونيتاوش تستكاكلو قدر لاي كتما لاي الله تبارك وتعالى لسوچ نعمه ونمشاشتا يسو مبزات يدهنس سبب عدل ياستساسب دكمتنا لسرا فلاغوت على منور نو يدهن السبب نيهون عندو ود النبي صلى الله عليه وسلم متو ابو داود النا ليلوچم كمعقل بن يسار اسللفوت حديث اني عندي تنسيت اغنچالو ملك ملكامنات بيسبوچوام تلك سبوچ ناتچو غنات ولدم لاغبات اندي ولو سيتيكاچو النبي صلى الله عليه وسلم لا ارد اتاغبار ولتهنيا زور اندغنا متوم تيكاچو كلكلوت النبي صلى الله عليه وسلم وسوستهنيا متو سيتيكاچو تزوجوا الودود الولود قالوا أنا متود ولادي هو نشنسي تاقبو هني قيام كان كنبيات قابة هزب ذات وفوق أكار اللوا ما تول دوان اسماني أقبات إملت إياكي لين ورشلا فمسارتو سوسي أقبا لمولد بلو يأقبا متول دواني أقبا مالتا فليلا حديثات شو سلم التزازا تناقر والنا ما تول دوا سلم ما تول دبلو سوه اللو كاراكات لأقباتنا كقنوا ليوني قبالي راسو نشالا لين عنا هذا والله تعالى عالم زاريه بذينا وقال لن متجاجة بتملكته يالونة بوشن يمنى بالدرس سامنتي زن الله شنك والسلام عليكم ورحمة الله وبركاته.